የውጭ ጉዳይ ሚኒስትር ዴታ አምባሳደር ብርቱካን አያኖ ከጣሊያናቻቸው ኤድሞንዶ ቻሪሊ ጋር ተወያዩ። ውይይታቸውም የሁለቱ ሀገራት ግንኙነት በሚያጠናክር ጉዳይ ላይ ትኩረት ያደረገ ነው። በሁለቱ ሀገራት መካከል ያለውን ረጅም ዘመናት ያስቆጠረ የዲፕሎማሲ ግንኙነት ይበልጥ ለማጠናከር ሀገራቱ ቁርጠኛ መሆናቸውን ገልጸዋል። ኢትዮጵያ ከጣሊያን ጋር ያላትን የትብብር ግንኙነት ይበልጥ ለማጠናከር እንደምትሻም አምባሳደር ብርቱካን ተናግረዋል። የጣሊያን የውጭ ጉዳይ ሚኒስትር ዴታ ኤድሞንዶ ቻሪሊ በበኩላቸው ጣሊያን ከኢትዮጵያ ጋር የኢኮኖሚ ትብብር ይበልጥ የማጠናከር ፍላጎት አላት ብለዋል። የሽብርተኝነት እንቅስቃሴን በመታገል ህገወጥ ስደትን በመከላከል ረገድ በጋራ ለመስራት ቁርጠኛ መሆናቸውንም ተናግረዋል። በአፍሪካ ቀንድ ቀጠና ዘላቂ ሰላም ለማስፈን ለሚደረገው ጥረት የጣሊያን እገዛ ተጠናክሮ ይቀጥላል ብለዋል።